በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ይትባረክ እግዚአብሔር አምላካዊን ለዛብፃን እስከዛቲ ሰዓት ንሴባኪ ወግዝእትነ ወላዲተ አምላክ እማምላክ በዛዩት ዓለም ንጽሕተ ንጹሐን ቅድስተ ቅዱሳን ጻድቃን ሰማዕታት ንሴባክሙ ይንፈር ሞተ ነሲያነ ሕይወተ ሐዋርያት መሐሩነ ርትዕተ ሃይማኖተም። እንግዲህ ዛሬ አምላካችን በወደደና በፈቀደ ስለ ኦርቶዶክስና ባለፈው ሙስሊም አንድ ናቸው በመስቀል አደባባይ የተነሳ ብለን እንትን ባል ነው። በዚያን መሰረት አንዳንድ እንቅስቃሴ ስላለ ለነዚህ ያለውን ነገር ብዙዎችም የተብራራ ነገር የለውም አብራሩልን የሚስላለ ለዚያን ያው እንትን ለማብራራት ነው አሁን እንትን ያልነው። እንግዲህ አምላክ በወደደና በፈቀደ ሁላችንም እንግዲህ ማስተዋልና ጥበብን ይስጠን። እንግዲህ ሁላችንም በቀና ነገር ሆነን ነገሮችን ካልተከታተል የጥላቻ መንፈስ በያዝ እንትን በያዝ ሐሳብ ሆነን ነገሮች ልንፈታቸው አንችልም ማለት ነው። እንግዲህ በመስቀል አደባባይ ባለፈው በኦርቶዶክስና በሙስሊሞች መካከል እንዲሁም በሌላዎቹ እኛንን የምናከብርበት እኛንን የሚል የተለያየ ጥላቻ አለ። በዚያ መሰረት አንድ ናችሁ አትጣሉ እናንተ ተስማሙ በማለት ነው እንትን ያልነው። እንግዲህ በዚያን ሰዓት እናኞቹም እንዴት ኦርቶዶክስ እንባላለን እነዚያኞቹም ደግሞ እንዴት ሙስሊም እንባላለን ይሄ በጣም የተራራቀና ምንም የማይገናኝ በማለት ያው እንትን ገለጣዎች ብዙ እንትኖች አሉ። እንግዲህ ይሄ ማለት ከመጽሐፉ ላይ ከእያንዳንዱ ብዙ የተበረዙ ነገሮች አሉ። እንደው እንደ ምሳሌ ብንወስድ በቁርአን ላይ ቁጥር 256 ገጽ 41 ላይ ምንድን ነው የሚለው? በሃይማኖት ማንንም ማስገደድ የለም ነው ያለው። ከሌላው ላይ ደግሞ ያው ግደል ገለው ወደ እንትን ገነት ትገባለህ የሚል እንትን አለ። ስለዚህ የሰው ልጅ ከዚህ ከሁለቱ የተቀመጠውን እንግዲህ አንዱን መምረጥ አለበት ማለት ነው። ምክንያቱም የተሻለው ሰውን ገሎ እንትን ማለት ነው ወይስ ሰውን ማክበር ነው የሚለውን ከዚህ ላይ ሁለቱ ስለተቀመጠ ያለውን አንዱን ይዘው የማለፍ እንትን ትልቅ ነገር አለ። ምክንያቱም ወደ መስቀል አደባባይ በሚመጡበት ሰዓት ለማክበርም ከሆነ አንድን እግዚአብሔር ለማክበር ከሆነ ምን መሆን አለበት? ፍቅር መሆን አለበት። ያለ ፍቅር ሊሆን አይችልም። ያለ በለዚያ ቦታን ደግሞ ወደ ሌላ ነገር ወይ ወደኛ ለመውሰድ ብሎ እንትን ለማለት ከሆነ ደግሞ አንድን ቦታ እኔ ለምሳሌ እጄ ማረክስ ከሆነ በእኔ የተቀደሰ ሐሳብ የለም ማለት ነው። ስለዚህ በዛን አንጻር ነው። እነዚህ እንግዲህ እንዴት ናቸው? ምንድነው አንድነታቸው ልዩነታቸው የሚለውን ዛሬ እንግዲህ እናያለን ማለት ነው። እያንዳንዱ እንግዲህ እንዴት እንደተቀመጠ እያንዳንዱ ኦርቶዶክስ ሙስሊም ሙስሊም ኦርቶዶክስ የተባለበት ምክንያቱ ምንድነው ያላችሁበት ከምን ተነስታችሁ ነው እንዴት ደፈራችሁ የሚል ስላለ እሱን እንመለከታለን። አሁን ወደ ዳቆ እንዳለን ማለት ነው። መልካም አባ ያው የተወሰነ ብለውናል ለአባታችን ቃሉ የታሰማልን። እኔ ያው በመጀመሪያ የተወሰነ ነገር ለማለት የምፈልገው ስለ ኦርቶዶክስ የሚለው ቃል ነው። ኦርቶዶክስ የሚለው ቃል የእኛ መጠሪያ ነው። ኦርቶዶክሳውያን ነው የምንባለው የምስራቅ ኦርቶዶክስ ቤተክርስቲያን ወይም ደግሞ የኦሪየንታል ኦርቶዶክስ ቤተክርስቲያን ተብሎ ይጠራል። ስለዚህ ኦርቶዶክስ የሚለው ስም በፊትም ከዚህ በፊትም መልስ ሰጥተንበት ነበር። ኦርቶዶክስ ማለት ቀጥተኛ ነው የሚል ትርጉም አለው ብላችሁ ነው እናንተ የምታወሩት። ነገር ግን ኦርቶዶክስ የሚለው ቃል የክህደት ስያሜ እንደሆነና ራሱ አባ ተስፋ ስላሴ ሞገስ ባስቀመጡት መድኃኔዓለም ክርስቶስ የተዋህዶ አንበሳ ነው፣ ቅዱስ ማርቆስ ኢትዮጵያዊ ነው በሚለው መጽሐፋቸው ላይ መርምረው ለቤተ ክርስቲያናቱ ያስገቡት መረጃ ነበረ። ያን መጽሐፍ ቤተ ክርስቲያኗ የምትቀበለው የቤተ ክርስቲያን አባት እስከሆኑ ድረስ ያንን ገብታችሁ መመርመር ትችሉ ነበር። ግን ዛሬ በጣም ጭራሽ እየባሰባችሁ፣ በተለይ የኦርቶዶክስ መምህራን እኛ ኦርቶዶክሳውያን እያላችሁ ነው ህዝቡን ከተዋህዶ በረት እያወጣችሁትና አሁንም ወደ ተሳሳተው መንገድ እየመራችሁት ያላችሁት ማለት ነው። እና ኦርቶዶክስ የሚለው ቃል
ራሱ በኢንተርኔት አሁን ጉግል ላይ ራሱ አሁን ገብታችሁ ብታዩት ምን የሚል ትርጉም ይሰጣል ወይም ደግሞ ኦርቶዶክስ የሚባሉት ማን ናቸው መቼ ነው የተመሰረተው የሚለውን ነገር ደግሞ አሁን የተወሰነ ለማየት እንሞክራለን ማለት ነው። ያው ጉግል ላይ ገብታችሁ በአሁን ሰዓት አሁን ላይ እዚህ ጋር ለማንሳት የምንሞክረው ነገር ኦርቶዶክስ የሚለው ቃል ካቶሊክንም እንደሚወክል ኦርቶዶክስ የሚለው ቃል እስላም ወይ ሙስሊም የሚባለውንም እንደሚወክል ለሁለቱም ወካይ እንደሆነ ራሱ ኢንተርኔቱም ላይ ራሱ ገብታችሁን ሰርች አርጋችሁ መፈለግና ማየት ይሄ በቃ በሚዲያም ላይ ራሱ በአደባባይ ተገልጾላችሁ ያለ ነገር ማለት ነው። እንግዲህ አይናችሁን በጫጫዋችሁ ካልካዳችሁ በስተቀር እዚህ ጋር አሁን እኔ ማነብላችሁን ነገር ገብታችሁ አይታችሁ ኦርቶዶክስ ማለት የኛን የሚወክለን ነው ብላችሁ አፋችሁ ሞልታችሁ መናገር እንደማትችሉ ከዚህ በኋላ ነው 100% እርግጠኛ ነኝ ማለት ነው። ኦርቶዶክስ ካቶሊክ ኦርቶዶክሲ ብላችሁ ሰርች ብታረጉ ምን ይላል what is orthodox church የሚል ጥያቄ ጋር አብሮ የሚመጣ ሊንክ አለ ማለት ነው። በዛ ሊንክ ላይ ምንድነው መጀመሪያ የሚያስቀምጠው በፎቶ ላይ as a rift between the eastern orthodox churches ukrainian and russian branches deepens ይላል። ምን ማለት ነው? ያው በዋናነት አሁን የነዚህ የምስራቅ ኦርቶዶክስ ቤተክርስቲያን ተብለው የሚጠሩት ሩሲያን ዩክሬንን እና በዛ በምስራቅ አካባቢ የሚገኙትን በአውሮፓ በምስራቅ አውሮፓ የሚገኙትን ሀገራት የሚገኙ አማኞችን የሚወክል ነው የሚለው። እስቲ ከመሰረቱ ነው ኦርቶዶክስ የሚለው ቃል ወይም ደግሞ ኦርቶዶክስ ተብለው የተለዩት እነማን ናቸው? ወይስ ኦርቶዶክስ ነው ካቶሊክ ነው ራሱ የሚቀድመው? ይሄንን ራሱ በጣም እናንተ እንደው ድርቅ ብላችሁ እየተከራከራችሁ ነው። ግን መጽሐፍ ቅዱስም አባ ተስፋ ስላሴ ሞገስም ያስቀመጡት ርትዕት ተዋህዶ ሃይማኖትን ነው ቀዳሚ እንደሆነች የሚነገሩ እንጂ ኦርቶዶክስን አይደለም። ኦርቶዶክስ የሚለውም ሲያሜ ተይዞ የተቀጠለው በ455 ዓመተ ምህረት በጉባኤ ኬልቄዶን ኦሪንታል ብሎ ነው እንደውም እዚህ ላይ ያስቀመጣቸው። ኦሪንታሎቹ ተዋህዶን አምነው እንደተለዩ እና እነዛ ደግሞ ኦርቶዶክስ ሆነው በቆስጠንጢንያ ያለው መንበር ነው የሚመራን ብለው ከዛ በኋላ ያሉትን 7 ጉባኤዎችንም እንደሚቀበሉ ነው ማለት ነው እዚህ ጋር የሚያሳየው። እና እስቲ ላንብብላችሁ። ዘ ኦርቶዶክስ ካቶሊክ ቸርች ይላል። አስተውሉ ሁላችሁም። ዘ ኦርቶዶክስ ካቶሊክ ቸርች ኢዝ ኮመንሊ ኖውን አስ ዘ ኢስተርን ኦርቶዶክስ ቸርች። ምን ማለት ነው? የኦርቶዶክስ ካቶሊክ ቤተክርስቲያን የምስራቅ ኦርቶዶክስ ቤተክርስቲያን በመባል ይታወቃል ነው የሚለው። ለምን እዚህ ጋር እንደሚለው partly to avoid confusion with the Roman Catholic Church ይላል። ከሮማን ካቶሊክ ቸርች ጋር ያላቸው ልዩነት እዚህ ጋራ ተለያይቷል። ካቶሊክ ብለው እነዛ ስለተለዩ እነዛ የተለዩበትንም ጊዜ እዚህ ጋር አስቀምጠዋል ማለት ነው። ሮም ካቶሊክ ተብለው በ1054 ዓመተ ምህረት ከኦርቶዶክስ ተለይቷል ተገንጥሏል የሮም ካቶሊኮች ማለት ነው። ከዛ በፊት ግን ኦርቶዶክስ ካቶሊክ ቸርች ማነው ኢስተርን ኦርቶዶክስ ቸርች ተብለው እንደሚጠሩ በተመሳሳይ ስም እንደሚጠሩ ኦርቶዶክስ ቸርች ወይም ኦርቶዶክስ ካቶሊክ ቸርች ተብለው በሁለቱም አማራጭ እንደሚመጠራት እንደሚችሉ ነው የሚገልጸው ማለት ነው። ስለዚህ it counts around 200 million members most of them in eastern europe greek እና ካውሳስ በሚባል ቦታ ላይ ነው። ምን ማለት ነው? ያው ከ200 ሚሊዮን በላይ ሰዎች አማኞችን ያዙ ናቸው እነዚህ የምስራቅ ኦርቶዶክስ ቤተክርስቲያን የሚባሉት። የሚገኙትም ያው እንደነገርኳችሁ በምስራቅ አውሮፓ ነው። its traditional base is moderni day in istanbul previously known as constantinople ይላል። በፊት ላይ ቆስጠንጢንያ በመትባለው አሁን ላይ የቱርክ ዋና ከተማ በሆነችው ኢስታንቡል ላይ መሰረት አለን ብለው ይናገራሉ ወይም ያስተምራሉ ማለት ነው። ስለዚህ እዚህ ጋር አሁን ዋና ነገር ቀጥሎ የሚናገሩት ነገር እንድታስተውሉልኝ ይፈልጋሉ። ምን ይላል? in its first 1000 years ይላል the eastern orthodox church coexisted with the rome based catholic church። እንግዲህ ይሄው ተመልከቱት ማለት ነው። ምን ማለት ነው? ለመጀመሪያው 1000 አመታት ወይም ደግሞ ጉባኤ ቄልቄዶን ጋር ኦርቶዶክስና ተዋህዶ ተብሎ እዛ ጋር ከተለያዩ በኋላ እስከ 1000 እስከሚመጣው 1000 ወይም ደግሞ 1054 ዓመተ ምህረት እስከሚደርስ ድረስ ኦርቶዶክሱ ወይም ደግሞ የምስራቅ ኦርቶዶክስና ካቶሊክ የሮም ካቶሊኩ አንድ ላይ ነበሩ። አስተውሉ እዚህ ጋር ኦርቶዶክስና ካቶሊኩ ምን ነበሩ ነው የሚለው። አንድ ላይ ነበሩ ኮኤግዚስትድ ነው የሚለው ኮኤግዚስትድ ዊዝ ዘ ሮም ቤዝድ ካቶሊክ ቸርች። ስለዚህ ካቶሊኩም ኦርቶዶክሱም አንድ ናቸው
እንዴት ነው እዚህ ጋር እንዴት አይነት ክርክር ነው እየተከራከራችሁ ያላችሁት? ይሄ እኮ የሃይማኖት ጉዳይ ነው፣ ዶግማ ነው እኮ ይሄኛው። አስተምሯቸው ነው የሚገልጸው። ከዛስ ምን ይላል? Also relation between the two were always fraught by both theological and political differences ይላል። ምንም እንኳን ልዩነታቸው የምስራቅ ኦርቶዶክስና የሮም እየተባሉ በስልጣንና በሃይማኖት ትምህርት ልዩነት ቢኖራቸው ግን አብረው ነበር የቀጠሉት። ከጉባኤ ከልቀዶም በኋላ ሁለታችንም ኦርቶዶክስ ነን ብለው የሮሙም የምስራቁም እና ሩሲያም የሮም ካቶሊክም አንድ ላይ ነበር የቀጠሉት። በኋላ ላይ ነው እንግዲህ ከታችን ምን ይላል? This difference ultimately led to the East-West schism ይላል። በፖለቲካና በሃይማኖት ያላቸው ልዩነት የምስራቅና የምዕራብ ክፍል ተብለው በሃይማኖት የሃይማኖት ቡድን ተብለው እንዲለያዩ ምክንያት ሆነ ይላል። ይሄም የሆነው ይላል በ1054 ዓመተ ምህረት ነው ይላል። ተመልከቱ እንግዲህ ዛሬ እናንተ መጀመሪያ ምንድነው የምትሉት? ካቶሊክና ኦርቶዶክስ ነው በ455 የተለያዩት። እነ ቅዱስ ዲዮስቆሮስ አባታችን ቅዱስ ዲዮስቆሮስ ኦርቶዶክስ ብሎ ነው የተለየው ብላችሁ ነው የምትከራከሩ ያላችሁት። ግን ይሄው እዚህ ጋር ፍጹም ክህደት እንደምታስተምሩ ይሄው እዚህ ጋር እየመሰከረባችሁ ነው ማለት ነው። ምክንያቱም ካቶሊክ ራሱ የሚባለው እምነቱ ራሱ የተመሰረተው ይሄው ልዩነቱ ኢስትና ዌስት ተብለው ኢስት ኦርቶዶክስ ቸርች እና ሮም ካቶሊክ ቸርች ተብለው ራሱ ኦርቶዶክሱ ለሁለት የተከፈለው በ1054 ዓመተ ምህረት እንደሆነ ጉግል ይሄው ራሱ ኢንተርኔት ላይ ገብታችሁ እንኳን ማንበብ ትችላላችሁ ማለት ነው። እነሱንም ቤተክርስቲያናቸው ሄዳችሁ የሚያስተምሩትን አስተምሮ ብትጠይቋቸው የሚነግሯችሁ ታሪክ ይሄን ነው ማለት ነው። ስለዚህ in which Rome and Constantinople broke with one another ይላል። ሮም እና ቆስጠንጢኖስ የሚባለው መንበራቸው እንደተለያዩ እዚህ ጋር ያስቀምጥልናል ማለት ነው። ይሄ መሰረታዊው ጉዳይ ነው። ኦርቶዶክስ ማለት የመጀመሪያ እንደነበረ ወይም ደግሞ ኦርቶዶክስ እና ተዋህዶ እንግዲህ በ431 ዓመተ ምህረት በጉባኤ ኤፌሶን ሊቁ አባታችን ቅዱስ ቄርሎስ ኢትዮጵያዊው ንስጥሮስን አውግዞ ከለየው በኋላ ከዛ በኋላ ነው እንግዲህ ከ20 ምናምን ዓመት በኋላ እንደገና በ455 የንስጥሮስን ትፋት መልሰው ይዘው የመጡትን ወይም ቤተክርስቲያናችን ማተቀበለውን የንስጥሮስን አስተምሮ ይዘው ሁለት ባህሪ ብለው ክርስቶስን ሲመጡ ነው በዛ ጊዜ ያን ጉባኤ አትቀበልም ተብሎ ቤተክርስቲያን ቅዱስ ዲዮስቆሮስም ጺማቸውን ተነሽተው ጥርሳቸውን አጥተው የተዋህዶ ፍሬ ብለው ለአባቶቻችንም ለኢትዮጵያውያንም የላኩት ማለት ነው። ስለዚህ ይሄንን ነው የሚጠቅሰው ማለት ነው። በመቀጠል እዚህ ጋር ደግሞ የምናየው ነገር ምንድነው? በጣም የተወሳሰበ ነገር አይደለም፣ ግልጽ ነገር ነው እዚህ ጋር የተቀመጠው። ምን ይላል? The Eastern Orthodox Church is organized into self-governing churches ይላል። ከታች ወረድ ይላችሁ ያው የምታምኑት ኢንተርኔቱንና የምታዩትን ነገርም ስለሆነ ቢያንስ ገብታችሁ እንኳን ኦርቶዶክስ እንደው እንዲህ የምትመኩበት የሃይማኖት መጠሪያ መሆን እንደማይችል እወቁት። በቃ ተዋህዶን ወይም እምነትን መወከል አይችልም፣ ወይም ደግሞ ክህደት ነው፣ የካሃዲዎቹ ስም ነው ኦርቶዶክስ ማለት። ትራዲሽናሊ ዘ ሊዲንግ አውቶሪቲ ኢን ኦርቶዶክስ ክርስቲያኒቲ ኢዝ ኢስታንቡል ቤዝድ ኢኩሚኒካል ፓትሪያሪክ ይላል። ስለዚህ የራሳቸው ፓትሪያሪክ አላቸው እነዚህ የምስራቅ ኦርቶዶክስ የሚባሉት፣ በዛ ነው የሚመሩት። ከሮም ካቶሊክ ጋር ያላቸውን ዶግማቲክ ዲፈረንስ አሁን እንመለከታለን። የዶግማ ልዩነታቸው ምን ይላል? አንደኛው በፓፓል ሱፕርማሲ ይላል። ፓፓ ካቶሊኮቹ እንግዲህ ከምስራቆቹ ከምስራቅ ወይም ከኦርቶዶክስ ቤተክርስቲያን ተገንጥለው በ1054 ተለዩ ካቶሊኮቹ። ከዛ ምን አይነት ልዩነት ነበራቸው? ካቶሊኮቹ ፖፑን የመድህን ክርስቶስ የኢየሱስ ክርስቶስ ተወካይና ዘ ሰክሰሰር ኦፍ ዘ አፖስተል ፒተር የሐዋርያው የቅዱስ ጴጥሮስ ተወካይ እንደ ራሴ ነው እና ከሁሉም ጳጳሳትና ባይሾፕ ደግሞ ይበልጣል ብለው የሮሙን ይጠሩታል ማለት ነው። ይህንን ደግሞ የምስራቆች ኦርቶዶክሶች አይቀበሉትም ማለት ነው። ሌላው ደግሞ ፓፓል ኢንፋላቢሊቲ ይላል። ምን ማለት ነው? ፓፑ ፍጹም አይሳሳትም፣ ፍጹም ነው ብለው ነው የሚያምኑት እነዚህ የሮም ካቶሊኮቹ ማለት ነው። እነዛ ደግሞ አይ ፓፑ ሰው ነው፣ ሊሳሳት ይችላል፣ ፍጹም አይደለም ብለው ያስተምራሉ ማለት ነው። ይሄ ልዩነታቸው ነው። ሌላው በዋናነት አሁን እንድታስተውሉና ዋና የዶግማ ልዩነት ከኦርቶዶክስ ጋር የዶግማ ልዩነት እንዳለን እንድታስተውሉ የሚያደርጋችሁ ደግሞ ከታች ያስቀመጡት ነው። ቨርጅን ሜሪ ይላል። በቨርጅን ሜሪ ላይ ያላቸው ልዩነት ወይም ደግሞ በድንግል ማርያም ላይ ያላቸው ልዩነት ያስቀምጣል። ምን ይላል? ዘ ኦርቶዶክስ ፌዝ ሪጀክትስ ዘ ካቶሊክ ዶክትሪን ኦፍ ዘ ኢማኪውሌት ኮንሰፕሽን ኦፍ ዘ ቨርጅን ሜሪ in which Jesus mothers was conceived without original sin. እንግዲህ ማስተዋል ካላችሁ በተለይ እና አሁን መምህር ሄኖክ ዲያቆን ሄኖክ ኃይሌም ብዙ አሁን እነዚህ የቤተክርስቲያን መምህራን አሁን የኦርቶዶክስ መምህራን ናችሁ ተብላችሁ የተቀመጣችሁ መምህራን
በጣም ኦርቶዶክሲ ኦርቶዶክሲ ብላችሁ ኦርቶዶክሲን እንደንተን ነው ልትናገሩት የምትፈልጉት ወይም ደግሞ ተዋህዶን እንደሚወክል ከተዋህዶ ጋር አብሮ እንዳለ አርጋችሁ ነው ልታስተምሩት ትሞክሩ። ግን ይሄን ልዩነት ግልጽ የተቀመጠውን ነገር ለምን ማየት አልቻላችሁ? ለምን አታስተውሉት? ምንድን ነው የሚለው? ኦርቶዶክስ ፌዝ ሪጀክትስ ነው የሚለው። የኦርቶዶክስ ሃይማኖት ካቶሊክ ሪጀክትስ ዘ ካቶሊክ ዶክትሪን ኦፍ ኢማኩሌት ኮንሰፕሽን። ኢማኩሌት ኮንሰፕሽን ማለት ድንግል ማርያም በድንግልና ነው የጸነሰችው የሚለውን አስተምሮ ኦርቶዶክሶች አይቀበሉም። ይኸው እዚሁ ላይ ራሱ እንግዲህ ኢንተርኔቱ ላይ ራሱ የተቀመጠላችሁ ነገር ማለት ነው። ስለዚህ የድንግል ማርያምን በድንግልና መጸነስ አይቀበሉም። ወይም ደግሞ ይላል was conceived without original sin ከኦሪጂናል ሲን ወይም ደግሞ የቀደመው ኃጢአት ወይም ጥንተ አብሶ የሚባለው በወላዲተ አምላክ ላይ አልነበረም ብለው አያምኑም። እነሱ አለባት ብለው ነው የሚያምኑት ኦርቶዶክሶች። ካቶሊኮቹ ግን አይ የጥንተ አብሶ ወይም ደግሞ የቀደመው ኃጢአት የለባትም፣ እሷ ከሰዎች ወገን የተለየሽ ነሽ ብለው ነው ካቶሊኮቹ የሚያምኑት። ኦርቶዶክሱ ግን አሁንም ይህንን ነገር በነገራችን ላይ የግብፅ ኦርቶዶክስ ቸርችም ላይ ገብታችሁ ዶግማቲክ አስተምሯቸውን ስለ ቨርጅን ሜሪ ወይም ስለ ወላዲተ አምላክ የሚያስተምሩትን አስተምሮ ገብታችሁ ማየት ትችላል። ለዛ ነው ኦርቶዶክስ ተዋህዶን አይወክልም ወይም ደግሞ ኦርቶዶክስና ተዋህዶ አብሮ ሊጠራ አይችልም የምንለው። የተዋህዶ መሰረት የተዋህዶ ዋና ሚስጥር ድንግል ማርያም ነች። ድንግል ማርያምን ደግሞ እዚህ ጋራ ጥንተ አብሶ አለባት ወይም ደግሞ እኛ በተዋህዶ አስተምሮ አባቶቻችን እንዳስተማሩን መጽሐፍ ቅዱስም እንደሚመሰክረው ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ወላዲተ አምላክ ፍጽምት ድንግል ናት። ቅዱስ ገብርኤልም ሲያበስራት አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የተለየሽ ነሽ፣ የተመረጥሽ ነሽ ብሎ አመስግኗታል። በነገረ ማርያም አስተምሮም ላይ ጴጥርቃና ተክታ ራሱ ሲያዩ እንቦሳውን እየወለደች ሄዶ ወላዲተ አምላክ ሰባተኛው ጋር ሲደርስ ጨረቃን ሰባተኛዋ እንደወለደች ጨረቃዋ ደግሞ ፀሐይን እንደወለደች ነው እንግዲህ አባቶቻችን እንግዲህ በነገረ ማርያም እንኳን የተጻፉ። ያ ማለት ከሰዎች የከበረች የተለየች የአዳምና የሔዋን መርገም ያልደረሰባት ናት ወላዲተ አምላክ ቅድስት ድንግል ማርያም። ኦርቶዶክስ ይህን ንጽህናና ድንግልናን የወላዲተ አምላክን ይክዳል ማለት ነው። ስለዚህ ይሄ ዋና ኦርቶዶክስ ከሃዲ ነው ስትባሉ መንጫጫት የለባችሁም። ክርስቶስን የካደ ህዝብ ነው ማለት ነው ያለችው ወላዲተ አምላክ። ለዚህ ነው ይኸው እሷን ክደውታል። እሷን የካደ ልጇን ማመን አይችልም። ልጇን ማመን ተዋህዶ ማለት ድንግል ማርያም ነች። በተዋህዶ የተዋህደው የድንግል ማርያምን ቅዱስ ስጋና ነፍስ ነው። ስለዚህ ሲዋሃዳት የተዋሃደውን ስጋ ንጹህ አይደለም ብሎ ከመናገር በላይ ምን ክህደት አለ? ይሄን ይመስላል ማለት ነው። የመጨረሻው ያው ገብታችሁም ልታዩ ትችላላችሁ። በኦርቶዶክስ ቤተክርስቲያን በምስራቅ ኦርቶዶክስ ቤተክርስቲያንና በሮም ካቶሊክ ቤተክርስቲያን ያለው ልዩነት ብሎ ነው የሚያስቀምጠው። በሌላው የሚጠቅሰው እችን ጠቅሼ አቆማለሁኝ ለጊዜው። ሆሊ ስፕሪት ወይም ደግሞ መንፈስ ቅዱስ ላይ ያላቸው ልዩነት ነው የሚለው። ይሄም ልዩነት ያለው ምንድን ነው? ኦርቶዶክሶቹ ልክ አሁን እኛ እዚህ ጋም በእኛም በዚህ በኦርቶዶክሱ እንደሚያስተምሩት ምንድን ነው መንፈስ ቅዱስ ከምን ይወጣል? ከአብ ይሰርጻል ብሎ ኦርቶዶክስ ያስተምራል። ካቶሊኩ ደግሞ ምን ይላል? መንፈስ ቅዱስ ከአብም ከወልድም ይወጣል ወይም ይገኛል ብሎ እነሱ ያስተምራሉ። ይሄም ደግሞ የልዩነታቸው አንዱ መገለጫ ነው ማለት ነው። ሌላው ደግሞ ሴላባሲ ወይም ብህትውና ወይም ድንግልና የምንኩስና ህይወት የሚባለው ነው። በዚህም ልዩነት አላቸው። ኦርቶዶክሶቹ ማነው ካቶሊኮቹ ክህነት ጠቅላላ ክህነት በድንግልና ብቻ ነው ፕሪስት መሆን የሚቻለው ነው የሚለው እዚህ ጋር ለማንበብ ኢን ዘ ካቶሊክ ቸርች ሴላባሲ ዘ ቮ ኦፍ አብስቴኒንግ ፍሮም ሜሬጅ ኤንድ ሴክሹዋል ሪሌሽን ከትዳርና ከጾታዊ ግንኙነት ሁሉ ባለው ጉዳይ ላይ ኢዝ ኦብሊጋታሪ ፎር ፕሪስትስ ለቄሶች ለቤተክርስቲያን አገልጋዮች ግዴታ ነው በድንግልና መቆየት ነው የሚለው። ይህንን ነገር ደግሞ ተቃውሞ በ16ኛው መቶ ክፍለ ዘመን ማርቲን ሉተር የሚባለው ይህንን ምንኩስናው መቋቋም አቅቶት ደግሞ ከካቶሊክ ላይ ወጥቶ በ16ኛው መቶ ክፍለ ዘመን ፕሮቴስት አድርጎ ወይም ተቃውሞ ማለት ነው ፕሮቴስታንት ይህንን ተቃውሞ ፕሮቴስታንትን እንደመሰረተ ደግሞ እንግዲህ አስተውሉ። ከኦርቶዶክሱ መጀመሪያ ማን ተገነጠለች? ሮም ካቶሊክ ቤተክርስቲያን በ1054። ከዛ ደግሞ ከካቶሊኩ ደግሞ በ16ኛው መቶ ክፍለ ዘመን ምንኩስናው ይከብዳል በድንግልና መቆየት የሚባል ትምህርት የለም ብሎ ደግሞ ማን ተለየ? ማርቲን ሉተር የፕሮቴስታንት መስራች በ16ኛው ሴንቸሪ ደግሞ ከካቶሊኩ ተለየ ማለት ነው። ስለዚህ መሰረታቸው አንድ ነው። ሁሉም ኦርቶዶክስ ናቸው። ፕሮቴስታንቱም ኦርቶዶክስ ነው ምንጩ ሲታይ፣ ካቶሊክም ከኦርቶዶክስ ነው የተገነጠለው። ለምንድን ነው ሲባል አሁን ኦርቶዶክሶቹ
አንድ እዚህ ጋራ ስለ በዓላቱም የሚያወራውን ብቻ ጠቅሼ አንድ ማነሳው ነጥብ አለ። ስለ በዓላቶች ደግሞ ምን ይላል? ዘ ኦርቶዶክስ ቸርች ኦብዘርቭስ ዘ ጁሊያን ካላንደር ይላል። ኦርቶዶክስ ቤተክርስቲያኖች የጁሊያን ካላንደርን ይጠቀማሉ። ስለዚህ so its followers celebrate religious festival on different dates to Catholic and Protestants. ከካቶሊክና ከፕሮቴስታንቶች የተለየ ነው። ካቶሊክና ፕሮቴስታንቶች የሚጠቀሙት ደግሞ ምን ነው? ግሪጎሪያን ካላንደር። አዎ። ስለዚህ አሁን for example ይላል ክሪስማስን ወይም ገናን ካቶሊኮቹ እና ፕሮቴስታንቶቹ ዲሴምበር 25 ሲያከብሩ ኦርቶዶክሶች ደግሞ መቼ ያከብሩታል? ጃንዋሪ 7 ያከብሩታል ብሎ እዚህ ጋራ በዝርዝር ያስቀምጠልናል ማለት ነው። ስለዚህ አንድና አንድ ማስተዋል የሚገባን ነገር የመጀመሪያው ነገር ኦርቶዶክስ የሚለው ቃል የካቶሊክ ካቶሊክም ከኦርቶዶክሱ ተገንጥሎ እንደወጣ ይሄ ነገር እዚሁ ኢንተርኔቱ ላይ ራሱ በግልጽ እንደተቀመጠላችሁ ያሳያል ማለት ነው። ሌላ አንድ ማንሳት የምፈልገው ነገር እንደገና በኢስተርን ኦርቶዶክስ እና በኦሪየንታል ኦርቶዶክስ ደግሞ የሚባሉ እንዳሉ ነው የምትናገሩት። አሁን እንደምትሉት እናንተ ጭራሽ ቀላቅላችሁ ኦርቶዶክስ ነን ነው የምትሉት። በጣም የሚገርመው ማለት ነው። ግን ቢያንስ እዚህ ጋር ራሱ አሁን ኢንተርኔቱ ላይ ራሱ ምን ይላል? ኢስተርን ኦሪየንታል ቸርችስ ብሎ ደግሞ የነዚህ አሃት ቤተክርስቲያን የሚባሉትን ስለነሱ ደግሞ ያወራል። ምን ይላል? The difference between the Eastern Orthodox and Oriental Orthodox ይልና ስለ ኢስተርን ኦርቶዶክስ ካወራ በኋላ ወይም ደግሞ ከተናገረ በኋላ ገብታችሁ ማየት ትችላላችሁ ይሄ ልዩነቱን ማለት ነው። ምን ይላል? ዘተርም ይላል doesn't denote any single tradition or church ይላል። ዘተርም የትኛውን ተርም ነው የሚያነሳው? ኦርቶዶክስ የሚለው ተርም። ስለዚህ አሁን የምስራቅ ኦርቶዶክስና የእህት የኦሪየንታል የሚባሉት ወይም ደግሞ እነዚህ አምስቱ እህት ቤተክርስቲያኖች የሚባሉት ኦርቶዶክስ ተብሎ የሚጠሩት ማለት ነው። ኢትዮጵያንም እዛ ውስጥ ነው የሚያካትታትና ለነዚህ የተሰጣቸው ስያሜ ወይም ተርሙ doesn't denote any single tradition or church ይላል። ስለዚህ ኦርቶዶክስ የሚለውስም አንድ የተወሰነ ሃይማኖትን ወይም የተወሰነ ባህልን ወይም የተወሰነ ቤተክርስቲያንን መግለጽ አይችልም ይላል እዚሁ ኢንተርኔቱ ላይ ራሱ ማለት ነው። ሁለገብ ነው አጠራሩ ራሱ። ስለዚህ ምን ይላል? ዘ ኦሪየንታል ኦርቶዶክስ ካን ቢ ፈርዘር ዲቫይደድ ኢንቱ ሲክስ ኦርጋናይዜሽንስ ይላል። ኦሪየንታል ኦርቶዶክሱ ለአምስት ይከፈላል ይላል። ማን ማን ናቸው? ኮፕቲክ ኦርቶዶክስ፣ ኢትዮጵያ ኦርቶዶክስ፣ ሴሪክ ኦርቶዶክስ፣ ኤርትሪያ ኦርቶዶክስ እና የህንድ ኦርቶዶክስ እና ደግሞ ስድስተኛ ብሎ ደግሞ የአሜሪካን አፖስቶሊክ ይላል። የአሜሪካ አፖስቶል ማለት የአሜሪካ ሐዋርያዊት የአሜሪካ ቤተክርስቲያን የምትባለውም ከኦርቶዶክሶች ከኦሪየንታል ኦርቶዶክሶች ውስጥ አንዱ እንደሆነች እያስቀመጠላችሁ ነው ማለት ነው። ስለዚህ ይሄ ኦርቶዶክስ የሚለው ስም እንግዲህ ኦሪየንታል ቸርች የሚባሉት ይላል ሪጀክት በ451 የተካሄደውን ካውንስል ኦፍ ኬልቄዶን የሚለውን ወይም ደግሞ የጉባኤ ኬልቄዶንን የማይቀበሉ ናቸው ይላል። የሚቀበሉት ደግሞ ዘ አክሰፕት ካውንስል ኦፍ ኒቄያ በ325 የተካሄደውን ማለት ነው። ካውንስል ኦፍ ኮንስታንቲፖል በ381 ወይም ጉባኤ ቆስጠንጢንያን ማለት ነው። እና ደግሞ ካውንስል ኦፍ ኤፌሶን ይላል በ431 የተካሄደውን የጉባኤ ኤፌሶንን እነዚህ ሶስቱን ይቀበላሉ። ነገር ግን አራተኛውን ወይም ጉባኤ ኬልቄዶን የሚባለውን ግን አይቀበሉም ይላል። በዚህ ምክንያት የጥንቶቹ ኦሪየንታል ቸርች ተብለው ይጠራሉ ብሎ ያስቀምጠዋል ማለት ነው። ስለዚህ እዚህ ጋር አሁን አያችሁ ኦርቶዶክስ ተብለው የተለዩት ያኔ ኦርቶዶክስ ተብለው አሁን ተቀላቅሎ ጠቅላላ ሰብስበው አንድ አረጉት እንጂ ለዛ ነው አሁን ዛሬም ቅባቶቹ የኛው የራሳችን ኦርቶዶክስ ቤተክርስቲያን ጳጳሳት ነን ብለው ራሳቸውን ሾመው የወጡት። አዎ ኦርቶዶክስ ማለት ይኸው አስተምሮ ቢሊቭድ ቱ ኔቸር ኦፍ ጂሰስ አስ ሄርሲ ኤንድ ቢሊቭ ኦፍ ኒስጥሪያ ይላል። የኒስጥሮስን አስተምህሮ የሚከተሉ ናቸው ኦርቶዶክሶች። ለዛ ነው የለያቸው ቅዱስ ዲዮስቆሮስ የለያቸው ለዛ ነው ማለት ነው። ስለዚህ ይህንን ይገልጻል ማለት ነው። ገብታችሁ ማየት ትችላላችሁ ይህንን እንትን። ስለ ኦርቶዶክስ ካቶሊክ አንድነት መጠሪያና ስያሜ የተወሰነ ነገር ይህንን ካየን ይበቃናል። ምን ይላል ግን በዋናነት እዛው ክፍል ላይ የኦርቶዶክስ ምን ይላል የኦርቶዶክስ ካቶሊክ ቤተክርስቲያን ወይም የኢስተርን ኦርቶዶክስ ቤተክርስቲያን መምህራን ይላል ካቶሊክ ተብሎ ነው የሚጠሩት ይላል። የቴዎሎጂ መምህራን ካቶሊክ ተብሎ ነው የሚጠሩት። አሁን የምስራቅ ኦርቶዶክስ የሚባሉት እነ ግሪክ
እነ ሩሲያ እነ ምስራቅ አውሮፓ ጠቅላላ ያሉት ምን ተብለው ነው የሚጠሩት ይላል? ካቶሊክ ተብለው ነው የሚጠሩት። ስለዚህ ይሄንን የተደበላለቀ አብሮ የሚጠራበትን ኦርቶዶክስ የተባለ ስያሜ ይዛችሁ እንትን ማለት አትችሉም ማለት ነው። ሌላው ደግሞ በእስልምና በኩል ያለውን ነገር ነው። አንድ ነጥብ ነው እዚህ ጋር ማንሳት የምፈልገው፣ እንደው ቀላል ነገር ስለሆነ እናንተም ገብታችሁ እንድታዩት ብቻ ነው የምፈልገው። እስላሚክ ኦርቶዶክሲ የሚለውን ነገር ወይም ደግሞ ይሄ ኦርቶዶክስ የሚለው ቃል በእስልምናውም ተቀባይነት ያለው እንደሆነ ተፈላጊ እንደሆነና ቀጥተኛ የነሱ መጠቀሚያቸውም እንደሆነ ገብታችሁ ማየት ትችላላችሁ። ምን ይላል? ለምሳሌ ሱኒ እስላም የሚል ሱኒ እስላም የሚል ገብታችሁ ማየት ትችላላችሁ። ሱኒ እስላም ሱኒ የሚባሉት በነገራችን ላይ እስልምና በሁለት ይከፈላል። ከመሐመድ ሞት በኋላ በመሐመድ ልጅ በአሊ የሚያምኑት ሺያህ የሚባሉ እነሱን የሚከተሉ አሉ፣ ሺያህ የሚባሉ። ከዛ ደግሞ ሱኒ ደግሞ የሚባሉ አሉ። ሱኒ የሚባሉት ደግሞ እኛ በስጋ ከመሐመድ የተወለደውን አይደለም የምንከተለው፣ የእሱ ለምሳሌ የመሐመድ አንዱ ሚስት አባት ነው የሚለው እንትና ይባላል። ማን ነው የሚባለው? አቡበከር የሚባለውን ሰው ነው እነሱ ደግሞ ተረካቢ ብለው የሚጠሩት። ለምን? በዝምድና የተገናኘውን እንትን አንቀበልም ብለው ነው የሚሄዱት እነዚህ ኦርቶዶክሶቹ ማለት ነው። እና ምንድነው ሱኒ ይላል። ሱኒ ኢስላም ይልና ምን ይላል? ዘወርድ ሱኒ ይላል። ዘወርድ ሱኒ ዊች ሚንስ ኦርቶዶክስ ይላል። እንግዲህ እዚሁ ላይ ኢንተርኔቱ ላይ ገብታችሁ ስታዩት ማለት ነው። ዘወርድ ሱኒ ዊች ሚንስ ኦርቶዶክስ ኢዝ አፕላይድ ቱ ሙስሊምስ ሁ አር ፓርትስ ኦፍ ዘ ሜን ብራንች ኦፍ እስላም ኤንድ ቢሎንግ ቱ ዋን ኦፍ ዘ ፎር ስኩልስ ኦፍ ጁሪስፕሩደንስ ይላል የህግ እንትናቸው ላይ። ስለዚህ ይህንንም በደንብ ይለይላችሁ ማለት ነው። ምንድን ነው የሚለው? ሱኒ የሚለው ቃል ኦርቶዶክስ የሚለውን ቃል የሚወክል ነው፣ ወይም ደግሞ በሌላ ስሙ ኦርቶዶክስ ተብሎ የሚጠራው። እንግዲህ እነዚህ ሱኒ የሚባሉት ይላል ከ85 እስከ 90% የሚሆኑት ዓለም ላይ ያሉ እስላሞች ሱኒዎች ናቸው። እነዚህ ሺያህ የሚባሉት ወይም ደግሞ በአሊ ወይም ደግሞ በመሐመድ የስጋ ዘመዶች ተከታዮች ናቸው። እነሱ ናቸው የመሐመድ ተረካቢዎች ብለው የሚያምኑት 10-15 የሚጠጉ በኢራቅ በኢራን ብቻ ምናምን የሚገኙ ናቸው። እነዚህ በጣም ብዙሃኖቹ በዓለም ላይ ያሉት እስላሞች ግን መጠሪያቸው ሱኒ የሚባሉት ናቸው። እነሱም ደግሞ ኦርቶዶክስ ናቸው። ይኸው ገብታችሁ ማየት ትችላላችሁ ማለት ነው። ሌላው ደግሞ የሱኒ እስላም ተብለው የሚጠሩት ከሺያ የሚለዩበት ምክንያት እንግዲህ ቅድም እንዳልኩት አሁን ሺያ የሚባሉት የመሐመድን የስጋ ልጅ አሊ የሚባለውን ማለት ነው የእሱ ዘር የእሱ ግንድ የሆኑት ኢማሞችን ካላወቀ አንድ ሰው አይጸድቅም ብለው ነው የሚያምኑት ሙስሊሞቹ ማለት ነው፣ እነዚህ ሺያ የሚባሉት። ሱኒ የሚባሉት ግን ኦርቶዶክስ የተባሉበት ምክንያት ምንድነው? መልካም የሰራን ሁሉ በቃ መሐመድ የመሐመድ ቀጥተኛ ተከታይ አሊ ሳይሆን በቃ በሱ ዙሪያ የነበሩ በሱ የጠራቸው ሁሉ መልካም የሰሩት ሁሉ መልካም ስራቸውን እንከተላለን ብለው ነው የሚያስቡት። ለዛም አብርሃምን ያነሳሉ ማለት ነው። ስለዚህም ነው ቀጥተኛ ወይም ደግሞ ሁለገብ የሚለው ቃልም ለነሱ የተሰጣቸው አብርሃም ጋር ሄደው አብርሃም ሙስሊም ነው እስከ ማለት የደረሱበት ምክንያት በኦርቶዶክሲ ወይም ደግሞ ቀጥተኛ መልካም የሚሰራ ሰው ሁሉ ኦርቶዶክስ የሚለውን አስተሳሰብ ያካትታል ብለው ስለሚያምኑ እነሱ በስራ ነው ሰው የሚጸድቀው ብለው ነው እንጂ የሚያምኑት እንደ ሺያዎቹ በዘር ግንድ በተወለደ የመሐመድ ተከታዮች እንድናለን ብለው ያምኑ። በዚህ ምክንያት ነው ስያሜም የተሰጣቸው እስላሚክ ኦርቶዶክሲ ተብለው የሚጠሩት። እነዚህ ከ80-90% የሚደርሱት እስላሞች እስላሚክ ኦርቶዶክሲ ተብለው የተጠሩት የክርስትናንም አስተምህሮ የሚከተሉ ናቸው። ኦርቶዶክሲ ብለው አሁን የሚማሩንም ትምህርት ያካትታሉ። ስለዚህ አንድ ናቸው ማለት ነው። እንግዲህ እስላሙም ኦርቶዶክሱም ካቶሊኩም ሁሉም ከተዋህዶ ተገንጥለው የወጡ ናቸው። ስለዚህ ርትዕትን በፍጹም ሊተካ የሚችል የለም ማለት ነው። እሺ፣ ለጊዜው ይበቃናል። እግዚአብሔር ይስጥልኝ። በጣም የሚገርም ነው። አሁን እንግዲህ እንዳየነው ብዙም ስትጮሁ ስትንጫጩም ነበር። ነገር ግን መጽሐፉን አስቀድማችሁ ማየት ለእናንተ ትልቅ ነገር ነው የሚሆነው። ማስተዋል መገንዘብ ይኖርብናል። ይሄን ደግሞ ሲመጣ ደግሞ ያለውን ህዝቡን ለማተራመስ ወይ ከአንዱ ወደ አንዱ እንትን ለማለት አይደለም። ምክንያቱም
ሁሉ ሰው በነጻነቱ ኖ የራሱን እንትን ማየትና መመልከት እንትን ማለት አለበት። እኔ ለምሳሌ ቁርአኑን ስላነበው ሙስሊም ነኝ ማለት አይደለም። የኦርቶዶክስ ደግሞ ያለውን ደግሞ አንዳንድ ነገር እንትላልኩ ያን መሆንኩኝ ማለት አይደለም። ሌላም ደግሞ እንደዚህ አንድ ሰው የአንድ መጻፊ እንትን አለ ማለት አይደለም። ምክንያቱ ያን የመረዳትና የማስረዳት ጭቅጭቅ እየፈጠረ ስለሆነ ከዚያ ላይ ስለተነሱ ጥያቄዎች ስምምነትን ፈጥሮ አንድ ሆኖ የራሱን ለምሳሌ በቅድስት ሀገር ኢትዮጵያ አኗኗራችን አሁን እንደ ሰውነት አንድ ሆኖ ይኸው እኔ ሃይማኖቱም ቋንቋውም ዘረኝነት እየፈጠረ ሰውና ሰውን ማጨቃጨቅ እንደሌለበት ነው እንትን የሚለው። ምክንያቱም ለምሳሌ አሁን ሙስሊሞቹ አሁን በኦርቶዶክስ ያለውን አሁን ልክ ያላህ እንደምንትን ጥላቻ ጥላት እንደሆነ እንደውም እሱን ቢገሉ እንደሚያጸድቅ አይነት አመለካከት አለ። በዚያኛውም ደግሞ በእነኞቹ ደግሞ ያለውን ደግሞ እነሱ ከሃዲዎች ጭራሽ አጠቃላይ ምንም በምድሪቱም ሆነ በምን ላይ አጠቃላይ እንትን የማይል ነው እንትን የሚለው። እንግዲህ ሃይማኖት ሃይማኖት ነው። ከሃይማኖት በጸሎትም ሆነ በምን የሚያነካካ ነገር የለም። አንድ መሆን አያስፈልግም። አብሮ በመኖር ግን እንደ ኢትዮጵያዊነት እንደ ሰውነት ግን ሁላችንም የአዳም ልጆች ነን። ሁላችንም የአንድ ሰው ልጆች በመሆናችን እንደገና ደግሞ በሀገሪቱ ደግሞ የኢትዮጵያ የቅድስት ሀገር ኢትዮጵያ ልጆች በመሆናችን በማንኛውም ኑሮ መተባበር አለብን እንጂ አንዱ በአንዱ ላይ አንዱ የአንዱ ለማጥፋት ይሄ መሄድ የሌለበት ነው። ስለዚህ ኦርቶዶክስ፣ ሙስሊም አንድ ናቸው በተባለው እንግዲህ አሁን እያያችሁ ነው ማለት ነው። ይገርማል። በጣም ነው የሚገርመው። እንግዲህ ቁርአኑ ላይም በምትመለከቱ ሰዓት ሁለት አይነት አስተምሮት ነው ያለው። አንድ አይነት አይደለም። ይሄ ቀጥተኛ የሚለው አካሄዱ በራሱ ጊዜ በጣም ብዙ ነገር እንትን ያለ ነው። አሁን የቀጥተኛ የሚለው አሁን አስ ኢምራን ምዕራፍ 3 ክፍል 3 ቁጥር 66 ገጽ 57 ላይ ምን ይላል? ኢብራሂምም ይላል ወይም አብርሃም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ ነው የሚለው። አሁን የሚገርማችሁ ማለት ነው እንግዲህ አይሁዳዊም አልነበረም። እንግዲህ አብርሃም አይሁድ የተባሉት በይሁዳ ነው። ይሁዳ ደግሞ የያዕቆብ ልጅ ነው። እንግዲህ አራተኛ ትውልድ ነው ከአብርሃም አንስቶ ማለት ነው። እንደገና ደግሞ ክርስቲያን ደግሞ በክርስቶስ ነው ክርስቲያን የተሰኘው። በዚያን ሰዓት ነበረ ወይ? ይሄ እንዳንድታችሁት ግን ምንድን ነው እያሉ ያሉት ምንድን ነው? እኛ የያዝነው ቀጥተኛዋን የአብርሃምን እምነት ነው የያዝነው በማለት ነው። ይሄን አሁን ግማሽ በግማሽ ያለውን እንትን የሚለው ማለት ነው። ይሄ ነው እንግዲህ እስላሚክ ኦርቶዶክስ ተብሎ እንግዲህ የሚጠሩት እነዚህ ናቸው። ይህች ቀጥተኛዋ እና ቀጥተኛ የምትለውን ኦርቶዶክስ የምትለዋን ቃል አሁን ባለፈው አሁን ቀጥተኛ ስትባሉ ብቻ በቀጥተኛ ነገር ሊመስላችሁ ይችላል። አይደለም። አስተምህሮቱም እንግዲህ የአብርሃምን እምነት ይዘናል ብለው ካሉ በአስተምህሮታቸውም በራሳቸው ስሙን ሁሉ አስገብተውት እንደተቀመጡ ነው። እንግዲህ እንደሰማችሁት አሁን ኦርቶዶክስ የሚለውንም አስገብተው እስላሚክ ኦርቶዶክስ ተብሎ እንደሚጠራ ግን እስቲ አሁን እንደው በኦርቶዶክስ ውስጥ አሁን ያላችሁ አሁን ሁላችሁም ማለት ነው እንደው ቢያንስ የሁሉም ቦታ ላይ እከሌ ኦርቶዶክስ፣ ካቶሊክ ኦርቶዶክስ ወይም ኦርቶዶክስ ካቶሊክ፣ እስላሚክ ኦርቶዶክስ የተለያዩ እንግዲህ የግብፅ ኦርቶዶክስ ይባላል። ለምንድን ነው እንደናንተ ኦርቶዶክስ ተዋህዶ ያላሉት እነሱ? እስቲ ከዚህ ላይ ለምን ይመስላችኋል? ተዋህዶን ያልጠሯት ስለምን ይመስላችኋል? ከዚህ ላይ ወራጅ አለ ማለት ነው። ተዋህዶን ከየትም ቦታ አይጠሯትም። ኦርቶዶክስ ኦርቶዶክስ ነው የሚሉት። እናንተም ደግሞ አብራችሁ የምትነፍሱት ይሄ እንዴት ሊሆን ይችላል ማለት ነው። እንግዲህ ይህን ካሉ በኋላ ደግሞ በሌላው ምን ይላል መሰላችሁ? ከዚያም ዝቅ ብሎ ከዚያው ላይ እንትኑ ምዕራፉ ያውኖ ክፍል 4 ቁጥር 96 ገጽ 61 ላይ የሚላል መሰላችሁ? ለሰዎች መጸለያ መጀመሪያ የተኖረው ቤት ቡሩክና ለዓለም ሁሉም መመሪያ ሲሆን ያ በመካ ያለው በውስጡ ግልጽ የሆነ ተአምራቶች የኢብራሂም መቋሚያ አለ። ወደ ውስጡ የገባ ሰው ጸጥተኛ ይሆናል። እንግዲህ ምን እያለ ነው?
በመካ እንግዲህ መካ ያለም መመሪያ መስጫና የተባረከው ቦታ ሲሆን ታምራቶቹ አለ ያብርሃም መቋሚያ ነው አብርሃም ቆሞበታል አብርሃም ጸልዮበታል አብርሃም ሰውቶበታል ነው ይያለ ያለው ማለት ነው። ስለዚህ ማን ነው አሁን እንግዲህ ቀጥ ያለ የሚለው እንግዲህ ያብርሃም ነን ይያለ ነው እንግዲህ ስከቦታው ድረስ መካ ላይ ያለው ማለት ነው። መካ ላይ የተቀመጠው ይሄ የቀጥተኛው ንምነት የሚያምኑት እንግዲህ ይሄ ነው ይሄ ጽሑፉ ራሱ የተቀመጠው ማለት ነው እንግዲህ ስሙም ተቀምጧል መጻፉ መዚያው ላይ ተቀምጧል ማለት ነው። እንዲህ ቀጥተኞች የሚሉት ይሄን ነው የሚሉት። በሌላ በኩል ደግሞ ቀጥተኛ አይደለንም ብለው ደግሞ የሚሉት ደግሞ ሌላዎቹ ደግሞ ምንድነው የሚሉት ያንን ቦታ ለመሐመድ ሰጠው ወይ መሐመድ መጻፍ የተቀበል እንት ይወረድለትና ምን ያለበት ብለው ነው ከዚያው ላይ ያስቀመጡት። ገጽ 21 ላይ ብትመለከቱ ከዚያ ላይ ታገኙታላችሁ ማለት ነው። እንግዲህ አካዱ ይሄን የመሰለ ነው ማለት ነው። ሌላው ደግሞ ምን ይላል መሰላችሁ ከዚያው ላይ ደግሞ ዝቅ ብሎ ቁጥር 50 አንድ ላይ ገጽ እንትን 50 ቁጥር 52 ገጽ 55 ላይ ሐዋርያት እኛ ያላህ ረዳቶች ነን በአላህ እናምናለን እኛም ትክክለኛ ታዛዦች መሆናችን መስክር አሉ። ተመልከቱ ዝቅ ብሎ ደግሞ ከአብርሃም ማልፈው ወዴት መጡ ደግሞ ከሐዋርያት ደግሞ መጡ። ምክንያቱም ሐዋርያቶች ደግሞ ምን እንደሆኑ ያላህ ታዛዦች ሙስሊም ናቸው ብለው ነው የሚያምኑት ማለት ነው። ሙስሊምን ብቻ ብለው አይደለም ሙስሊም ካት እንትን ኦርቶዶክስ የሚለው አስተምሮ ስላለ ቀጥተኛዋን ሐዋርያቶችም ተቀብለናል ብለው ነው እየተናገሩ ያሉት ማለት ነው። እንደገና ደግሞ አልበቀራ ደግሞ ምራፍ 2 ክፍል 1 ቁጥር 65 ላይ ገጽ 9 ምን ይላሉ ደግሞ ቀዳሜን ደግሞ እንትን ሲሉ ሲቀበሉ ማለት ነው መጻፉ ሲቀመጥ በቀዳሜ ቀን አሳን በማጥመድ ወሰን ያለፉትን ለነሱ ወራዳዎች ስትሆኑ ዝንጀሮዎች ሆኑ ያልናቸውን በርግጥ አወቃችሁ ይላል። እንግዲህ ምንድነው ቀዳሜ ሰንበትንም ከመጻፉ ላይ እንደ ተቀመጠ ይሄ ማን ነው እስላሚክ ኦርቶዶክስ እንትን ኦርቶዶክስ የሚለው የነሱ አስተምሮ ነው እንጂ የኛው ይቀበለዋል ራሱን ይቻለ ነው ሰዎች ዛሬ ይቀበሉታል ራሱን ይቻለ ነው ከውስጥ ላይ ሳይ የሚቀበሉት አሉ። እሱ ያንዳንዱ የራሱ የተቀመጠለት አለ ማለት ነው። ይሄን ነው። ሌላው ደግሞ አል አዕራፍ ምዕራፍ 7 ቁጥር 9 ክፍል ዛው ክፍል 9 ቁጥር 154 ገጽ 168 ምን ይላል ደግሞ ሙሴ ከቁጣው በበረደ ጊዜ ሰሌዳዎችን በግልባጫቸው ውስጥ ለነዚያ እነርሱ ጌታቸውን የሚፈሩ ከሆኑት መመሪያና እዝነት ያላቸው ሲሆን ያዘ ይላል። ደግሞ እዚህ ለምን ነው ደግሞ እንግዲህ ደግሞ ስለ ጽላት እንግዲህ ምንድነው ያለው ህግና ስርዓት ያለበትን ትዛዝ የተጻፈበትን ሰሌዳዎች ያዘ ብሎ ስለ ጽላቱም ያነሳል ማለት ነው። ሌላው ደግሞ አል አናአም ምራፍ 6 ክፍል 8 ቁጥር 160 3 ላይ ገጽ 149 ላይ እኔም ብሎ ደግሞ የሙስሊሞች መጀመሪያ ነኝ ሲል ደግሞ ለነዚያኞቹ ያስቀምጣል ማለት ነው። እንግዲህ ነገሩ ተምታቷል። አብርሃም ሙስሊም ከሆነ መሐመድ ደግሞ ያው ኋላ ላይ እኔ ሙስሊሞች መጀመሪያ ነኝ ብሎ እንግዲህ መጻፉ አያስቀምጠው ምክንያቱም አብርሃም መጀመሪያ ከሆነ ያንጆል ሊሆን አይችልም። ግን ይሄ ግን አስተምሮት የሚቀመጠው ለምሳሌ ምን ነው እዚህ ላይ ያስቀምጠው ሁለት ነገሮች እንዳሉ እነዚያውን የተመለከተናቸው እንግዲህ አብርሃምን ገለጠ ሙስሊም ነው አለ ከዛ በኋላ ሐዋርያትን አመጣ እነሱም የሙስሊሞች ተቀባዮች ናቸው አለ ከዛም በኋላ ደግሞ ጽላተ ሙሴን አመጣ ሰንበትን ደግሞ ቀዳሚ ሰንበትን እንደሚያከብሩ አጠቃላይ አስቀመጠ ማለት ነው። በዚህ በሰንበት ቀንም ቃል ኪዳን እንደገቡ ከዚህ ላይ አሁን እንትን ያለ እንዳጠቃላይ የተቀመጠም ቀን አለ ማለት ነው። ስለዚህ እነዚህ ሁሉ አሁን ከዚህ ላይ ተቀምጠው ያሉት ምንድነው እነዚህ ምንድነው
እስላሚክ ኦርቶዶክስ የሚሉት የነሱ የእምነታቸው እንት ነው ማለት ነው። ስለዚህ ይሄን ይመስላል እንዳጠቃላይ። ሌላው ደግሞ በጣም የሚያሳዝነው አሁን የኦርቶዶክሱ አስተምሮ ደግሞ ከካቶሊኩ በሚለዩበት ሰዓት በጣም የሚያሳዝን ነው። ምክንያቱም ከምንም በላይ ነው የሚያሳዝነው። ለምን እየወረደ ሲመጣ እንደውም ከካቶሊኩ የባሰ ነው አስተምሮቱ እየመጣ ያለው ማለት ነው። እናኞቹ የካቶሊክ ሲታያሁን ቀድም እንደሰማችሁት ክህነት አጠቃላይ በድንግልና ይሁን ብሎ ነው ያስቀመጠው። እነኚቹ ደግሞ እንደፈለገ ድንግልና የሌለውም ያለውም መሆን አይችልም፣ ይሄ ጳጳሳቶች ብቻ በምልኩስና ይሁን እንጂ የሚል አስቀምጠዋል። ይሄ አሁን ኢትዮጵያ ውስጥም የሚሰራ ነው ያለው፣ እየተሰራበት ነው። ሌላው ደግሞ ከወላዲተ አምላክ ላይ አምላክን ከመወለዷ በፊት እንደማንኛውም የሴቶች የሚለው ነገር ይሄ በጣም አሁን ባለፈው እኔ ስናገር እንዴት ኦርቶዶክስን ብትጠላው ነው ብሎ ብላችሁ አሁን ስትናገሩ ይሄን ከማለት የበለጠ ይሄን አይነት አስተምሮት ያለው ይሄንን አልጠላ ማን ልጥላ? እናቴን በእናቴ ቀልዳለ እንዴ? ቆይ ላመጣለሁ። አሁን ሊመጣ ነው እንግዲህ ቁርአኑ እንኳን የመሰከረላትን ማለት ነው። እንግዲህ ከነዚያ እንኳን ማነሳችሁ ማለት እንትን ማነሱ ያስተምሮቱ እረኛ እኮ እንደዚህ አንልም ብላችሁ አሁን ኢትዮጵያ ውስጥ ያላችሁ ልትልጡ ይችላላችሁ። ተዋህዶ ስለሆናችሁ ነው። የኦርቶዶክስ አስተምሮ ይሄ ነው። እናንተ ወላዲተ አምላክ ንጽሕት ናት፣ ከሴቶች ሁሉ የተለየች ናት፣ የተመረጠች ናት ብላችሁ የምትሉ እናንተና እኛ አንለያይም። ምክንያቱ ተዋህዶዎች ነን። ተዋህዶን አልነካንም። ተዋህዶን ነክቶ የት ይደረሳል? ዘኢትዮጵያ